Welcome to Africa, the second largest continent in the world. Africa is home to over 1.3 billion people, speaking over 2,000 different languages. It is a continent of vast diversity, with everything from towering mountains to vast deserts to lush rainforests. <laughs> ኦገስት አንድ የኒጀር መንግስት በታጣቂ ቡድኖች ተከታታይ ጥቃቶችን ተከትሎ በቲላበሪ ክልል የአስቸኳይ ጊዜ አዋጅ አውጃል ኦገስት አምስት በታዋዋ ክልል መንደር ላይ በተፈሰመ ጥቃት በትንሹ ሰላ ሰዎች ተገድለዋል ኤኤጣ ኦገስት ዘጠኝ በዲፋ ክልል በሚገኝ ገበያ ላይ አጥፍቶ ጠፊ አጥፍቶ ጠፊ ቢያንስ አስ ሰዎችን ገደለ ነሐሴ 13 የኒጀር መንግስት በቲላቤሪ ግዛት ካምፕ ላይ ባደረገው ወረራ አንድ መቶ ታጣቂዎችን መግደሉን አስታውቋል ኦገስት 17 በማራዲ ክልል በሚይ መንደር ላይ በተፈሰመ ጥቃት በትንሹ 20 ሰዎች ተገድለዋል ኦገስት አንድ የኒጀር መንግስት የሀገሪቱን የጸጥታ ሁኔታ አስመልክቶ ባወጣው ሪፖርት ባለፉት ወራት በታጣቂ ቡድኖች የሚደርሱ ጥቃቶች መጨመሩን አረጋግጧል በኒጀር የጸጥታ ሁኔታ በቅርብ ዓመታት ውስጥ በታጠቁ ቡድኖች እንቅስቃሴ ምክንያት እየተበላሸ መጥተዋል። ለምሳሌ በታላቁ ሰሃራ የስሊስ ውስጥ ያለው እስላማዊ መንግስት እነዚህ ቡድኖች በሰላማዊ ሰዎች እና በጸጥታ ኃይሎች ላይ በካታ ጥቃቶችን በማድረስ ሰፊ መፈናቀል መፈናቀልና ለመረጋጋት ፈጥረዋል የኒጀር መንግስት ለጸጥታው ተግዳሮቶች ተጨማሪ ወታደሮችን ወደ ተጎዱ አካባቢዎች በማሰማራትና የታጠቁ ቡድኖችን ለመዋጋት ከክልላዊ አጋሮች ጋር በመተባበር ምላሽ ሰጥቷል ይሁን እንጂ የጸጥታው ሁኔታ አሁንም ያልተረጋጋ ነው እና በሚቀጥሉት ወራት ተጨማሪ ጥቃቶችን ሊያስከትል ይችላል ከሰጥታው ተግዳሮቶች በተጨማሪ ኒጀር ድህነትን ድርቅን እና የምግብ ዋስትናን ጨምሮ ሌሎች በካታ ፈተናዎች ከፊቷ ተጋርቶባታል እነዚህ ተግዳሮቶች ሀገሪቱን የተጋረቱባትን ችግሮች እያወሳሰቡ እና የረጅም ጊዜ መረዳትን ለማስፈን አስቸጋሪ እያደረጉት ነው ዓለም አቀፉ ማህበረሰብ ኒጀር ያላትን የጸጥታ የልማት ፈተናዎች ለመፍታት የመርዳት ሚና አለው የተባበሩት መንግስታት ድርጅት የአውሮፓ ህብረት እና ሌሎች አጋሮች ለኒጀር የገንዘብ እና የቴክ ድጋፍ አድርገዋል ነገር ግን ብዙ መሰራት አለበት ዓለም አቀፉ ማህበረሰብ የኒጀርን ጸጥታ ልማት ለማሻሻል የሚያደርገውን ጥረት መደገፍ አለበት በተጨማሪም በክልሉ ያለውን አለመረጋጋት መንስዎች ለመፍታት እገዛ ማድረግ አለበት